መልካም ነው። እዚሁ ጋር ሳንወጣ አሁንም በተጨማሪ የሚነሱ ነገሮችን በተቃራኒው ደግሞ አትራፊ ነው ቴሌ አገልግሎቱን በልኩ ማድረስ ባይችልም በጣም አትራፊ የነበረ ድርጅት ነው፣ እሱን ቅድሚያ ማዛወር ለምን አስፈለገ የሚልም ጥያቄ የሚያነሱ አካላት አሉ። በተቃራኒው ደግሞ ለሳይበር ጥቃትስ አይጋለጥም ወይ? የተለያዩ የውጭ ድርጅቶች ሲመጡ መረጃዎቻችንን ሙሉን አውጥተን ለሌሎቹ እንደማጋለጥ ይቆጠራል በሚል ይነሳል። ሌሎች ደግሞ እንደ ባቡር፣ አየር መንገድ ያሉ ቢሸጡ አንድ ሰው ትኬትን መቁረጥ ኢትዮጵያ አየር መንገድ ሂዶ ትኬት የለም ሲባል ሌላ አማራጭ ፈልጎ ሌላ አውሮፕላን ይዞ መሄድ ይችላል፣ ሌላ ባቡር ይዞ መሄድ የሚችልባቸው አማራጮች መፈለግ አይሻልም ወይ? የተረሱ በየክልሉ የመንግስት የልማት ድርጅቶች የሉም ወይ? ለረዥም ዓመታት ከደርግ ዘመን ጀምሮ መኪኖቻቸው እዛው የቆሙ ማሽነሪዎቻቸው የቆሙ አገልግሎታቸውን በዛው ስታክ ያደረገ ትልልቅ የልማት የመንግስት ድርጅቶች አሉ። እነዛስ መቼ ነው የሚዛወሩት? መቼ ነው የሚሸጡት ወደ ግልም የሚል ነገር ይነሳል። ከመጨረሻው ብነሳ ወደ ግል ማዞር እና ለሲልቨር ፑሌት ምንድን ነው ወርቃማ መፍትሄ አይደለም። ይሄ በአታይ ደረጃ ባሉበት አገልግሎቱን ማዘመን የተሻለ ከሆነ ሊቀጥል ይችላል። የግድ ወደ ግል ስለዞረ ኤፊሽንት ይሆናል፣ ስላልዞረ ኤፊሽንት አይሆን ማለት አለ። ዋናው ነገር ተቋሙ የሚደራጅበት ሁኔታ ነው የሚገልጸው። ቴሌኮም በተመለከተ ቅድም እንዳነሳውልህ ኢትዮ ቴሌኮምን በከፊል መሸጥ ያስፈለገው አትራፊ ስላልሆነ መሸጥ ያስፈለገው ስላላተረፈ አይደለም። አዎ አትራፊ ነው። ኦፍኮርስ በሪፎርሙ ማግስት የሰሩ ስራዎች የበለጠ አትራፊ እንዲሆን የበለጠ ጠንካራ እንዲሆን አድርገውታል። ምክንያቱም ለውድድር ስለሚዘጋጅ፣ ግን ያሰብነው ዲጂታል ኢኮኖሚ የመገንባት ስራ ይሄ በየአመቱ እየተመረቀ የሚወጣው የሳይንስ የቴክኖሎጂ ተመራቂ 300 ሺህ 400 ሺህ ግራጁዌት ወይም ደግሞ በየአካባቢው ግብርናችንን በማዘመን አገልግሎታችንን ወደ ዲጂታል በመውሰድ የምናገኘው ትልቅ ጥቅም በኢኮኖሚው ዲጂታል ኢኮኖሚ መገንባት ያለው ነገር ለነገ ለከነወዲያ የምንለው ነገር አይደለም። ዛሬ መሰራት ያለባቸው ቁልፍ ስራዎች አሉ። ስለዚህ ዓለም አቀፍ ደረጃውን የጠበቀ የቴሌኮም ኢንዱስትሪ ለመገንባት ብንከተለው ይሻላል የተባለው አካሄድ ቅድም ያነሳውን ነገር ያጣመረ ነው። በአንድ በኩል ኢትዮጵያ አየር መንገድ ትኬት ባጣ ከሉፍታንዛ ገዛለሁ እንዳልከው ውድድር ጠቃሚ ነው። ሰው ውድድር ኤለመንት አለው። በዛ ውድድር ኤለመንት ውስጥ ግን እሱ ግን ብቸኛ መፍትሄ አይሆንም ነው። ኢትዮ ቴሌኮም ደግሞ አሸንፎ ተመራጭ ተቋም ሆኖ መቀጠል አለበት። ለዚህ ደግሞ ፓርትነር ያስፈልገዋል። ተጨማሪ እውቀት፣ ተጨማሪ ቴክኖሎጂ፣ ተጨማሪ ካፒታል ያስፈልገዋል። ስለዚህ በራስ ምሳሌ ለመሄድ ኢትዮጵያ አየር መንገድም ጠንካራ ሆኖ ቀጥሎ ፓርትነር አግኝቶ ሌሎች ሉፍታንዛ ምናምንም ወደ ድሩ ውስጥ ገቡ ብለህ ነው ማሰብ ያለብህ። ይሄ ደግሞ ምን ያደርጋል? አጠቃላይ የቴሌኮም ዘርፍ ተደራሽነቱን ያሰፋል። አሁን እኮ ወጣ ብትል አዳማ ቢሾፍቱ ቢደርስ ኔትወርክ ይቋረጥብሃል። በጣም ብዙ የኔትወርክ ኤክስፓንሽን ስራዎች፣ በጣም ብዙ የአገልግሎት ማሻሻያ ስራዎች ያስፈልጉናል። ለዚህ የሚያስፈልገው ደግሞ ሀብት በጣም ብዙ ነው። ይሄንን ቅድም ባልነው ቁጠባና ኢንቨስትመንት ጋፕ ብለን የለ ይሄንን ከሌላ ቦታ በምናመጣው ካፒታል ብናሟላው ይጠቅማል በሚል የተወሰደ አቅጣጫ ማለት ነው። የመንግስት ልማት ድርጅቶች ላይ ኢንፋክት ፈራርሰው እየተገነቡ ነው ያሉት። ሜቴክ ነው ለምሳሌ፣ ከሜቴክ የባሰ ቅድም ያልከው ችግር ያለበት ተቋም የለም። ጀምሮ የተው ያጠፋው ሀብት ብዙ ነው። ያን ተቋም ሌትራሊ አፍርሶ እንደገና ገንብቶ አሁን መዋጥ የሚችለው ልክ እያኘከ ጠቃሚ የሆኑ ስራዎች ላይ እንግዲህ እያደረገ ይገኛል። እንዲሁም የቀሩን ማስተካከል ያለብን በርካታ መንግስት ድርጅቶች አሉ። እነዚህ ሁሉ ፕሮፋይል ሆነው ሪፎርም እየተደረገባቸው ነው ያሉት። መፍትሄው ሁሉ መሸጥ አይደለም። ማኔጅመንቱ ማሻሻል ያለብን ተሻሽላለ፣ መሸጥ ያለበት ይሸጣል። የሀገር በቀል የግሉ ሴክተር የሚገባባቸውም ይገባሉ እና እንደየሴክተሩ ይለያያል እና ቁንጽል መፍትሄ የለውም ልልህ ፈልጌ ነው። እዚህ ወደ ሀገር ውስጥ ከሚገቡ ምርቶች ጋር ተያይዞ ምናልባት የቅንጦት እቃ ተብለው የሚለዩና የፍጆታ ምናምን የተለያየ ስያሜ ያላቸው እና አሁን ካለንበት ከጊዜው ከደረሰበት ነገር አንጻር ኮምፒውተር በጣም እጅግ በጣም አስፈላጊ የሆነ ልክ እንደ እስክሪብቶ እንደ ደብተር የሚጠቀሙበት ሰዓት ላይ ደርሶ መኪና፣ ኮምፒውተሮች እንደዚህ አይነት ነገሮች ከሚገዙበት ዋጋ በላይ ቀረጣቸው ይበዛል፣ ይጨምራል። ለመስገባትም የሚፈጀው ጊዜ በጣም ረዥም ነው። እነዚህ ነገሮች ቢስተካከሉ አገርን ከሌሎች ሀገሮች ጋር ማዘመን እኩል ማድረግ ይቻላል በሚል ይነሳና እንዲህ አይነት ማሻሻያዎች ይኖራሉ ምናልባትም በዚህኛው በአዲሱ ዓመት።
አሉም ነበሩ ብዙ መሻሻዎች አደረናል ቀደም ያልኩ አጠቃላይ የኛ የታክስ ፖሊሲ የገቢ ማስገኛ ብቻ ሳይሆን የኢንዱስትሪያል ፖሊሲ መተግበሪያ ስልት ነው መሳሪያ ነው በጣም ጠቃሚ መሳሪያ ነው የኛ ኢንዱስትሪያል ፖሊሲ ግን የትኛው ምርት ለወጪ ንግድ እና በረታታው የትኛውን በአገር ውስጥ ተካው የሚለው ነገር በደንብ ያላገናዘበ ነው በመሆኑ ብዙ ክፍተቶች ነበሩበት ይህንን ለማስተካከል ባለፈው አመት ያደረግናቸው በርካታ ማሻሻያዎች አሉ ለምሳሌ በብረት ሴክተር ብትመጣ በጨመረው ሴት መጠን እንዲበረታታ ወይ መኪና መጋጣሚያ ላይ ብታይ ሙሉ ሙሉ የሚገጠጥመው የተሻለ የታክስ ማበረታቻ እንዲያገኝ በከፊል የሚገጠጥመው እንደዚሁም የቀነሰ ማበረታቻ እንዲያገኝ ተደርጓል። የኮምፒውተር በተመለከተ ኦር ሌሎች ነገሮች በተመለከተ ምን ታደርገው ማሻሻያ ምን የፖሊሲ ግባት ያስገኝልኛል ብለ አስበ ነው ማለት ነው። ለምሳሌ ጠንካራ የኮምፒውተር አሴምብሊ እዚህ ሀገር ውስጥ መገባት ስንጀምር ከውጭ የሚገባውን ኮምፒውተር እንደው ሞር ውድ ማድረግ መቻል አለብን። ለምን ሀገር ውስጥ ኢንዱስትሪ መገንባት ስለሆነ ምን ፈልጋው እንትን አይደለም ማለት ቁንጽል አይደለም እይታ መሆን ያለበት አንድ ማሻሻያ ማድረገው ምን የፖሊሲ አላማ እንዲያስገኝልኝ ነው ለመጠየቅ አለብን። ለምሳሌ አሁን ዲጂታል ኢኮኖሚ እንገነባለን የቴሌኮም ሴክተሩ በጣም መስፋት አለበት ብለናል። ከዚህ አንፃር የቴሌኮም እቃዎች እንደ ስልክ እንደዚህ አይነት ነገሮች ለህዝቡ መረስ ካልቻሉ ደግሞ ያን ያሰብከውን ጠንካራ ዲጂታል ኢኮኖሚ አትገነባም ማለት ነው። ስለዚህም ይረዳ ደግሞ የፖሊሲ ማቀፍ ያስፈልጋል። ሀገር ውስጥ ያለው አማራጭ ማበረታታት ከውጭ የሚገባውንም በታክስ አበረታታዋለህ ማለት ነው። አዎ እና ከዚህ ጋር እና ከሌሎች ነገሮች ጋር የተገናኙ ቀጣይ ማሻሻያዎች እናደርጋለን። የታሪፍ ስርዓታችንን በየጊዜው ነው ሪፎርም እናደርጋው። ምክንያቱም አንዴ አይተም ተው ነገር አይደለም በቀጣይነት ያሻሻልከው የፈለከውን ውጤት ያመጣ በሆነ ማረጋገጥ ስለሚያስፈልግ ማለት ነው። በቅርብ የገንዘብ ኖቱ ተቀይሯል አሁን ወደ ስራ እየገባ ነውና ከዚህ ጋር የተገናኙ በግንዛቤ ጥረትም በተለያየ ምክንያትም የሚነሱ ጉዳዮች አሉ። መጀመሪያ መቀየር ለምን አስፈለገ? መንግስታት በተቀያየሩ ቁጥር ብር መቀየር አለበት ከዛ ጋር የተገናኘ ነው ወይስ ሌሎች ከኢኮኖሚው ጋር የተገናኙ ምክንያቶች አሉ? በሚን ይነሳል? አረንጓዴ ሆነ ቀይ ሆነ 100 ብር ለኔ ምን ነው? የሚገዛበትን ዋጋ ማሻሻል የሚገዛበትን አቅም ማሻሻል ነው እንጂ ምን ያደርግልኛል ቢቀየር ብሎም ያነሳ ብዙ ሰው ስላለ ማለት ትክክል ነው። የገንዘብ ቅያሬ ትርጉም ያለው ኢኮኖሚክ ለውጥ ሲያመጣ ነው የምታደርገው። መንግስት መጣ ቁጥር መቀየር የለበትም ያደለም ራሽናል ነው። ግን ኢትዮጵያ ውስጥ ገንዘብ መቀየር ያስፈልገበት ፈንዳመንታል የኢኮኖሚክ ራሽናል ነበረ አለ በዚህ ምክንያት ነው የተደረገው። አንደኛ ቅድመ ያነሳ ነው የዋጋ ግሽበት ሁኔታ አለ። ይሄን የዋጋ ግሽበት ከአባባሶች ነገሮች አንዱ የገንዘብ አቅርቦቱ የበዛ መሆኑ ነው ብለናል። የበዛ መሆኑ ብቻ ሳይሆን ደግሞ በህገ ወጥ የታተመው ነው ወይስ በመደበኛው ህጋዊ ነው? በህገ ወጥ የታተመ ኢኮኖሚ ውስጥ አለ፣ ተሰርቆ በሙስና የመጣ ገንዘብ አለ። አንተ በላብህ ጥረግራ ያገኘው ገንዘብና የሰረቀው ገንዘብ ስታወጣ በጣም የተለያየ ነው። ስለዚህ ያ የምትበተነው ገንዘብ ደግሞ የሌላው ሰው ኑሮ ላይ ትልቅ ጉዳት ያመጣል። ምክንያቱም ከፍተኛ የሆነ የዋጋ ግሽበት እያመጣ ስለሚገኝ ማለት ነው። ሁለተኛ አጠቃላይ የታክስ ስርዓታችንን የፋይናንስ ስርዓታችንንም አስቸጋሪ ሁኔታ ውስጥ የከተተ የገንዘብ ስርጭት ነው የነበረው። ባንኮች አካባቢ ያለ የገንዘብ ተቀማጭ ገንዘብና ከባንክ ውጭ ያለ ገንዘብ መሳ ለመሳ የሆነ የመጣበት ሁኔታ ነው የነበረው። ይህን ካላስተካከልክ ኢኮኖሚን በአግባቡ እየመራህ አይደለም ማለት በጣም በጣም ትልቅ ትርጉም ስላለው። ይኸውልህ ትራስ ስር የተቀመጠ ገንዘብ ለዛ ሰውዬ ወይም ቤት ውስጥ ካድሬ ያስቀምጠው ሰው አስቀምጫ ብሎ ሊያስብ ይችላል፣ ግን የመከነ በብዙ መልኩ ትልቅ የኢኮኖሚ ችግር የሚያመጣ ገንዘብ ነው። ያ ገንዘብ ባንክ ቢመጣ ኖሮ ምን ይሆን ነበር? ሌላ አንድ ወጣት ምናልባት ተበድሮ ትራክተር ይገዛበት ነበር፣ እርሻ ያመርት ነበር። ባመረተው እርሻ ደግሞ ምግብ ያቀርባል፣ የምግብ ዋጋ ይቀንስ ነበር። ምሳሌ እንዲሆን ነው የምነግረህ። በጣም በጣም ትልቅ ትርጉም ነው ያለው። ግን ሰዎች ለምንድን ነው ባንክ ማያስቀምጡት የሚለውስ መጠናት የለበትም? እሱ ነው መሰረታዊ ነገሩ። እንግዲህ በህግ ሰርታ ያገኘውን ገንዘብ መደብቅበት ምንም ምክንያት የለም።
ምናልባት እንደ ሪሞት ኤሪያስ ገበሬው አካባቢ ከልምድ የተለመደም ስለሆነ ቤት መቅበር ማስቀመጥ ሊኖር ይችል ይሆናል። በጣም አነስተኛ አማውንት ነው የሚሆነው። ሌላው ግን የሚደብቀው ነገር አለው ማለት ነው። የሚደብቀው ነገር ከሌለ ገንዘብን ለምን ባንክ አታስቀምጥም? ወይ ታክስ እያሻሸ ነው፣ ወይ ሰርቃ ያመጣው ገንዘብ ነው፣ ወይም ደግሞ የተለያየ ህገወጥ ነገር መሰራበት ነው፣ የጸጥታ ችግሮችንም ጨምሮ ማለት ነው። ባንክ ላይ እምነት ማጣትስ እንደዛ አያደርግም? ጋም በቅርብ አሁን ብዙ ባንኮች ሲዘረፉ ነበር። በቀን 17 ባንክ አሁን በቅርብ የተከሰተው ሰኔ አካባቢ ራሱ ማቃጠል፣ እንደዚህ አይነት ነገሮች ነበር። ማይነር ኢንሲደንት ነበረ። ቱ ቢ ሆነስ ግን የባንክ ስርዓታችን ላይ ተአማኒነት የማጣት ነገር በየትኛውም ዳታ አያሳይም። እንዲያውም አንዱ የሚገርመው ነገር ካልክ የዋጋ ግሽበት እንዲህ እየጨመረ ባለበት ሁኔታ ሰው ባንክ ገንዘብ የሚያስቀምጠው ለሚሰጠው ወለድ ብቻ ሳይሆን እምነት ስላለው ነው የባንክ ስርዓቱ ላይ። በዚህ ነገር እንዲያውም በጣም ሶሊድ ጥሩ ነገር ነው ያለው። ከባንክ ውጭ የሚያስቀምጠው ሰው ሌላም እኮ የባንክ አካውንት አለው። የሰረቀው የደበቀው ታክስ ስላለ ነው ምንም ጥያቄ የለው። ይህን ማስተካከል ያስፈልጋል። ለሁሉም ሰው የሚበጅ ሀገር መገንባት ከፈለግን እነዚህን ህገወጥ የስርቆት ስራዎች መታገል መቻል አለብን። ራችን ላይ ይህንን ገንዘብ መቀየሩ ጥሩ ነው፣ ግን ይሄ ብቻ አይመልሰውም። ሰው ንቁ ሆኖ መጠየቅ ሲጀምር ዋናው ትግል ህዝቡ ጋር ነው ያለው። አላግባብ የሚጠየቀውን ነገር አልከፍልም የሚል ባለሀብት ሲመጣ መብቱን ሊጠይቅ ሄዶ አላስተናግድም የሚለው ሲቪል ሰርቫንት ካለ ለምንድን ነው የማታስተናግደኝ መብት ነው ለሚከራከር ተገልጋይ ሲመጣ በአቋራጭ መክበሩን ትቶ በህጋዊ መንገድ ሰርቼ ልክበር የሚል ሰው ሲመጣ ለራሱም ሰላማዊ ኑሮ ሊኖረው ያደርገው አያዛልቅም። ሰርታ የሰራው የገነባው ነገር ላይ ላይ ይፈርሳል። እንቅልፍም አያስተኛህም፣ አንዳንዴም ጥለው ትሄዳለህ። ዝርዝር ማንሳት አይሆን ይሆናል እንጂ ለመቀበላቸው እንኳን ያልሆናቸው ሰዎች አሉ። ብዙ ገንዘብ ሰብስበው አስቀምጠው ወይ ለልጆቻቸው አልተውት ወይ አንዱ ቦታ ደብቆ አስቀምጠውት መቀበሪያ እንኳን ያልሆናቸው ሰዎች አሉ። ምን ያደርጋል? ይህንን ማስተካከል በጣም ኢምፖርታንት ነው። ከዚህ አንጻር ዛሬ በተቀየረው ሁኔታ የምትይዛት 100 ብር እና የፊት 100 ብር ልዩነት አላቸው። ከአጠቃላይ ኢኮኖሚክ ሪፎርሙ አንጻር ስታየው ማለት ነው። ትልቅ ለውጥ ነው፣ ግን ብቻውን በቂ አይደለም። በተከታታይ ደግሞ ይሄ እንደገና እንዳይፈጠር፣ ሌላ የስርቆት በር እንዳይከፈት፣ ሌላ የህገወጥነት በር እንዳይከፈት ግን ስንሰራ ነው ይሄ ችግር ዘላቂነት ባለው መንገድ ሊፈጠር። የኔም መነሻ ያነሳሁት ማለት ምክንያቶቹ እነዚህ ናቸው ወይ ብዬ ያነሳሁት ለምንድን ነው አስተሳሰብ ላይ መስራት አይበልጥም ወይ ብዬ ነው። እነዚህ ህገወጦቹ እንዳሉ ሆኖ ህጋዊ የሆኑት እነዚህ ቡና አብቃይ አካባቢ፣ ወርቅ ምናምን እነዚህ ማዕድን የሚወጣባቸው አካባቢዎች ላይ ከፍተኛ ገንዘብ ይሰራል፣ ግን ወደ ባንክ አይመጣም። አንድ ከባንክ ስርዓት በጣም የራቀ ስለሆነ አካባቢ ሊሆን ይችላል። የጸጥታም ችግር ሌሎች ነገሮችም ሊኖሩ ይችላሉ። ግን አጠቃላይ ሰው ገንዘብን ባንክ በማስቀመጥና ቤቶ በማስቀመጥ መካከል ለሀገር የሚኖረውን ኢኮኖሚያዊ ፋይዳ ካለመረዳትም ሊሆን ስለሚችል አስተሳሰብ ላይ መስራት አይቀድምም ወይ? አሁን ከተቀየረ በኋላ ቤቶ ወስዶ በካርቶን አድርጎ ቢያስቀምጠውስ የሚል ነገር ስለሚነሳ ልክ ነው። ይህም በጣም ጠቃሚ ነው። ለዚህ ነው የፋይናንሽል ሊትረሲ ኤዱኬሽን ስትራቴጂ ቀርጸን ብሔራዊ ባንክ በቅርቡ ያጸደቀው ስትራቴጂ አለ። ይሄ የፋይናንሽል ሊትረሲ ስለ ፋይናንስ ስርዓት ያለንን እውቀት በደንብ ማሳደግ መቻል አለብን። ይሄ እስከ ታች ድረስ የወረደ ይሄ የልማት ስራ ነው ብለን ነው የምናየው። ኢንፋክትም ብሎ የፋይናንስ ዘርፍ ብቻ ሳይሆን አጠቃላይ ስ ዲቨሎፕመንት ኢንተርቬንሽን ብለን ነው የምናየው። እና ይሄ የተጀመረና በቀጣይ መስራት ያለበት ስራ ነው። እንዲሁም የሰውን አመለካከት ጠያቂነቱን ለመብቱ የሚከራከር መሆኑን የሚገባውን የሚጠይቅ የማይገባውን የሚወስድ አድርገን መገንባት። ይሄ እንግዲህ የተበላሸ አንድ ትውልድ አለ አንፎርቹኔትሊ፣ ያንን መልካም ባህላችንን የተወ ያንን የማስተካከል ስራ በየዘርፉ የሚሰራ ነው። ትምህርት ሚኒስቴር ካሪክሎምን እያሻሻለ ነው። የሰላም ሚኒስቴር ወጣቶችን የማነጽና ላይ ብዙ ስራ እየሰራ ነው። ብሔራዊ ባንክ፣ ገንዘብ ሚኒስቴር ስለ ፋይናንስ ስርዓቱ እያስተማሩ ነው። ከዚህም ጎን ለጎን ግን ይሄን ደግሞ ማድረግ አለብህ የግድ ነው። ተናቦ አብሮ የሚሄድ ነው። ስትራቴጂው ግን ልክ እንደ ሌላው ማሻሻያችን ሙሉ ነው፣ በደንብ ታስበበት ነው። ለምሳሌ ይህን የገንዘብ እንትን ስታይ ከመውጣቱ በፊት ከባንክ ውጭ ከባንክ የሚወጣ ካሽ ሊሚት ተደርጎበት በደንብ ሂደቱን ጠብቆ የተሰራ ስራ ነው እና የተናበበ የፖሊሲ ውሳኔ መሆኑን ታያለን። ከወጪ አንጻርስ ማለት ወጪ ይቀንሳል የሚል ነገር ይነሳል። አሁን ህንድ የዛሬ 4 ዓመት አካባቢ ቀይራ ነበር። የህትመት ወጪዎች ከብር ልዩነት አላቸው። ምናልባት 500 ብርና 1000 ብር ኖት ነበራቸው እነሱ ወደ 2000 አሳደጉት።
እኛ 100 ብርን በ100 ብር መቀየር 10 ብርን በ10 ብር መቀየር የህትመት ወጪ አንጻር ለምን የ500 ብር ኖት አልኖረም የ1 ሺህ ብር ወጪውን መታሰብ ካለበት እንደዛ መታሰብ ነበረበት በሚል ስለሚገለጽ ልዩነት የላቸውም። ልዩነት አላቸው እነዚህ ነገሮች አላቸው ማለት ለያያዝ ለብዙ ነገርም ያመቻል። ይፈራና ሰው የአንድ ሺህ ብር ኖት አንዴ ብትወድቅበት 1 ሺህ ብር ስለሚያጣ ባንክ የማስቀመጡ እንትንም በዛው ልክ ያድጋል ብለው የሚገልጹ ሰዎችም አሉ። ከዛ በላይ በእጅ የሚያዝ ገንዘብ መጠን ስለሚቀንስ እና እንዲሁም የፕሪንቲንግ ኮስት ስለሚቀንስ ትርጉም ይኖረዋል። ግን ሌሎች ደግሞ ጉዳቶች አሉት። እነዚህን ፕሮሴንት ኮንስ ተገምግመው የ200 ብር ይበቃል በሚል ውሳኔ የተወሰደው። ለምሳሌ አንድ ነገር ለማንሳት ከፍ ያለ ከረንሲ ባተም ቁጥር የካውንተርፌት ህገወጥ ገንዘብ ለማተም የሚመጣው መነሳት በዛው መጠን ይጨምራል እና ሪስኩ በጣም ከፍ ያለ ነው። በዚህ ውይይት ውስጥ 200 ብር አሁን ላለው ሁኔታ በቂ ነው የሚለው ተደርጓል። ውይይት ተደርጎበት ነበር። በተለይ 500 እንደ አንድ ሀሳብ ተነስቶ ነበረ፣ ግን 200 ላይ ተወስኗል። ግን መርሳት የለብን ነገር ዘላቂው መፍትሄ ከረንሲውን ከፍ ዝቅ ማድረግ ሳይሆን ልክ እንደጀመር ነው ወደ ዲጂታል ለመሄድ ነገር ነው። ለምን ብርስ ትሸከማለህ አንተ ኦንላይን መክፈል ከቻልክ? አሁን በአስምኑ ደረጃ የቴሌኮም ሪፎርሙ በደንብ ተጠናክሮ ሞባይል ፔመንት ከተሳለጠ የትኛውም ሬስቶራንት ገብተህ በካርድ ወይም በስልክ መክፈል ከቻልክ 500ም በለ 200 ብር የመያዝ ፍላጎት እየቀነሰ ይመጣል። እነዚያ ቅድም ያነሳቸው በወርቅ ስራ አርሶ አደሩ አካባቢ ያለው ለዛ ማህበረሰብ ተጨባጭ ሁኔታ በገንዘብ ቅያሬም ጊዜ የተለየ አተሽኖ ይሰጣል እና አስፈላጊው ድጋፍ የሚደረግ ነው የሚሆነው እና ብዙ ችግር የሚያመጣ ይሆን። ምናልባት በቀን አሁን ወደ ባንክ እየመጣ የሚቀየረው የገንዘብ መጠንም ሊሚት ተደርጓል እና ትልልቅ የኢንቨስትመንት ቦታዎች ላይ ከተማም ስለሚርቁ የራሳቸው የፋይናንስ ቢሮ እንትናላቸው ካሸራላቸው ብር ከባንክ በርከት ያለ ሚሊዮን ብር አስቀምጠው ስራ ማስኬጃ የነዳጅ ምናምን የሚጠቀሙ አሉ። ቅድም ያልኩት እነዚህ ወርቅ ምናምን ማውጫዎች አብዛኞቹ እጅግ በጣም ሩቅ ናቸው እና እነሱ ውስጥ የሚስተናገዱበት እስከ ምን ያክል ብር ነው መያዝ የሚችሉት? ሁሉም የሚስተናገድበት አግባብ አለው። ለምሳሌ የገንዘብ የሚያዝ የገንዘብ መጠን ዊዝድሮ የሚደረግ 200 ሺህ ተደርጎ ከተገደበ በኋላ እንደ ባህሪው እንደ ስራው ባህሪ ግን የባንክ ፕሬዚዳንቶች እያዩ ታውቆ ማለት ነው። አሁን እኮ የታወቀ የስራ ለምሳሌ አንድ ትልቅ ኮንስትራክሽን ኩባንያ ለሰራተኛው ሊከፍል ገንዘብ ቢያወጣ ይታወቃል። ለምን እንዳወጣው ስንት ሰራተኛ እንዳለው ይታወቃል። ፈቃድ ነበር ይፈቀዳልም፣ ያንን መልሶ አሁንም ያስገባል ማለት ነው። ሰው በቢዝነስ አክቲቪቲ ውስጥ ያሉ በደንብ የሚታወቁ ስራዎች ላይ እና እንዲሁም ቅድም ያነሳቸው የወርቅ ግዥነት ያሉትን በተለየ ሁኔታ አኮሞዴት ያደርጋል አሰራሩም፣ እና እዛ ላይ ምንም ችግር አይፈጥርም። የሚደብቅ ነገር ላይ ምንም ችግር የለበትም ማለት ነው። መልካም ነው። ሌላኛው ከዚህ ከገንዘቡ ጋር ተያይዞ አሁንም የሚነሳ የእኛ ኤቲኤሞች አገር ሲሻገሩ አይሰሩም። ቴሌ ኔትወርክ እንትናችንም ሲም ካርዳችንም አይሰራም። የአንዳንድ ሀገሮች ደግሞ የትኛውም ከደቡብ አፍሪካ መጥቶ አዲስ አበባ ከአዲስ አበባ ዱባይ ሲሄድ ኤቲኤሞቹ ኮኔክት የተደራረጉ ናቸው ና ኢትዮጵያ የአፍሪካ የንግድ ቀጠና ሜምበር ለመሆን የተለያዩ እንቅስቃሴዎችን እያደረገች ነበር። ያ ነገር አለመሳካት ነው እንዲህ አይነት ነገሮች እንዳይኖር ያደረገ ወይስ የኛ ገንዘብ ተወዳዳሪ ስላልሆነ ነው ከሌሎች ሀገራት ጋር? ምንድን ነው? አይደለም፣ ሲስተም ስልክ ይሰራል ማለት መክፈል አለብህ እንጂ ስልክ ሮም የሚያደርግ ከሆነ ቴሌኮም እኔ ውጭ ሀገር ስሄድም እንዲሰራ እፈልጋለሁ ካልክ የሮሚንግ ፊ የሚላላቸው እሱን ከፍለው ይሰራል ስልክ። የሚከለክል ነገር ሁሉም ሰው አይሰራም። መክፈል አለብህ፣ በጣም ውድ ነው ማለት አንተ አሜሪካ ሀገር ሆነ ከኢትዮጵያ ቢደውልልህ የሚከፈለው መጠን ከፍ ያለ ስለሆነ እሱን አውቀህ ነው ሮሚንግ የምትወስደው። የባንኮችን በተመለከተ የገንዘብ መጥራታችን አይደለም። የእኛ የካፒታል አካውንት ሊበራላይዝ ስላልሆነ ማለት የምን ማለት ነው? አንተ እዚህ ሀገር ያለህን ብር ኢትዮጵያ ውስጥ ተጠቀምበታለህ፣ ግን ኬንያ ውስጥ ሄደህ ብትጠቀምበት ያንን ተመልሰህ ወደዚህ መምጣት አለብህ እና ያንን የፈቀደ አልፈቀድንም። አንድም ያው የፋይናንስ የውጭ ምንዛሪ ሪጅማችን የካፒታል አካውንት ሊበራላይዜሽን የምንለው ገና ስላልፈቀድን የሆነ ነገር ነው። ባንኮቹ ግን በነገራችን ላይ የሚሰሩ ኤቲኤሞችም አሉ፣ እየጠየቁ ባንኮቹ እያስፈቀዱ
ስትሮንግ አዝ ኤፍ ጋራንቲ ለዋና ዋና ከስተመሮቻቸው ሌላ ሀገር ሄደው እንዲጠቀሙ ማድረግ ይችላሉ። ሶ አይነ ሲስተም ዘርጋት ነገር ነው። ከኛ ሀገር የመግዛት ጋር ነው የተገናኘ አይደለም። ንግድ ባንክ ለምሳሌ አሜሪካ ካለው ሲቲ ባንክ ጋር ይነጋገርና ይሄ ደንበኛዬ ልክ ኢትዮ ቴሌኮም ስልክ ሲፈቅድልህ እዛ ሀገር ካለው ኦፕሬተር ጋር ተነጋግሮ ነው ይፈቅድልህ። እንደሱ ማድረግ ነው ያለበት። ያንን እየፈቀደን ስንመጣ እንግዲህ የማክሮ ኢንፎርሜሽን ምንም መስመር ሲይዝ እነዚህ ነገሮች እየቀላሉ ይመጣሉ። የስቶክ ማርኬት አንደም ብዙ አገራት የስቶክ ማርኬት ውስጥ አባል ይሆናሉ። አባስቶክ ትልልቅ እንትኖች አሏቸውና እኛ መቼ ነው እንደዚህ አይነት ነገር የሚኖረን? ምንድናቸው መመዘኛዎቹ? እንደዚህ አቅም መገንባት ነው? ከሌሎች ሀገሮች ጋር የጋራ የሆነ እንትን መዘርጋት ነው? ምንድናቸው እነዚህ? የኛ የካፒታል ማርኬት አላቋቋምንም እዚህ ሀገር። አሁን ለመጀመሪያ ጊዜ የማሻሻው አንዱ አካል የሆነው ኢትዮጵያ ውስጥ የካፒታል ማርኬት የማቋቋም ስራ ነው። ይሄ ስራ በጣም በጣም አድቫንስ አድርጓል። መመሪያው አሁጁ ተዘጋጅቷል። ምን አይነት ቴክኖሎጂ የምንጠቀመው ካፒታል ማርኬት ነው ቋቋም የሚለው ተሰርቶ አልቋል። በሚቀጥሉት ወራት ውስጥ ወደ ካቢኔ ቀርበው በዚህ አመት ከምን ሰራቸው ኢንፋክት ቀደም ሳላነሳው አለፍኩ እንጂ ዋና ዋና ስራዎች አንዱ የካፒታል ገበያ ማቋቋም ነው። ይሄ ምንድነው ትርጉሙ? ምን ማለት ነው? የካፒታል ማርኬት ገበያ ሲቋቋም ሰዎች ያላቸውን ቁጠባ አዋጭ የሆነ ኢንቨስትመንት ላይ እንዲያውሉ ትልቅ እድል ይሰጣል። ለምሳሌ አንድ ትልቅ የእርሻ ኢንዱስትሪ ገነባለሁ የሚል ሰው ካፒታል ማርኬት ላይ ገንዘብ ሬይዝ አደረገ ማለት እኔ እናንተን ሁሉንም ሰው ትንሽ ትንሽ ገንዘብ እዛ ላይ ኢንቨስት እንዳደርግ እንዲፈቅፈጥ ሰጠን ማለት ነው። ሶ በጣም ትርጉም ባለው መልኩ የሀገር ቁጠባን ያሳድጋል፣ ደግሞ ኢንቨስትመንት ነው ያበረታታል። ትልቅ መሳሪያ ነው። በኛ ሀገር ያለሆነ የካፒታል ማርኬት ማቋቋሙ የመጀመሪያው ስራ ነው ማለት ነው። ከዛ በኋላ አንዳንድ ኩባንያዎች ሌላ ሀገር ያለ የካፒታል ገበያ ላይም እዚህ ላይም ሊስትድ ይባላል ሊስትድ ይሆናሉ ማለት ነው። እዚህ ሀገር ገንዘብ ሬዝ እያደረጉ ኬንያ ያለ ሌላ የስቶክ ማርኬት ላይም ሊመዘገቡ ይችላሉ። ይሄ ወደፊት የሚመጣ ነገር ነው ማለት ነው። አሁን አለመዝገባቸው እዛ አለመሄዳቸው የሚያሳየው አንደኛ ካፒታል ሬዝ የሚያደርጉት ገንዘብ ሬዝ የሚያደርጉት እዚሁ ካለው ነው። ኬንያ ውስጥ ካለ እዛ ሄደ ተመዘገብክ ማለት ኬንያ ካለ ቆጣቢም ገንዘብ ሬዝ እያደረግክ ነው፣ ሼር እየሸጥክ ነው ማለት ነው። ሌላ ትርጉም የለውም። ምሳሌ ኢትዮ ቴሌኮም ኬንያ ስቶክ ማርኬት ላይ ቢመዘገብ ምን ማለት ነው? ኬንያውያንም የኢትዮ ቴሌኮም ኩባንያ ላይ ሼር ገዙ ማለት፣ ሌላ ትርጉም የለውም። ግን የእኛን ካፒታል ማርኬት ካቋቋምን በኋላ ሌሎች ኩባንያዎችም እዚህ ካፒታል ሬዝ ያደርጋሉ። አንዳንዴ ደግሞ ክሮስ ሊስቲንግ ቀስ በቀስ እየተለመደ ሊመጣ ይችላል። መልካም ነው። ምናልባት የመጨረሻ ጥያቄ ላንሳና በቀጣዩ አሁን 2013 ላይ በ2012 የደረሱ በኢንቨስትመንቱም በንግድ ተቋማት ላይም የደረሱ በርከት የሚሉ አላስፈላጊ የነበሩ እንትኖች ነበሩና ያ የአገር አቀፉን ኢኮኖሚ እንዳያቀዛቅዘው የሚደረጉ ማሻሻያዎች የሚሰሩ ስራዎች ምን አሉ ወይ? በውጭ ሀገር የሚኖሩ ኢንቨስት የሚያደርጉ ሰዎችንም ደግሞ ከመሳብ አንጻር እንዲህ ነገሮችን ማስተካከል፣ ሰላማዊ የሆነ የንግድ እንትኖች መፍጠርም ስለሚያስፈልግ ከዛ አንጻርስ ምንድን ናቸው ትኩረት የሚደረግባቸው እና ያላነሳ ናቸው መነሳት አለበት የሚሉት? ልክ ነው። እንግዲህ ሰላም የሁሉም መሰረት ነው። በዚህ ነገር በጣም ብዙ ስራ የተሰራ እንዳለ አምሹር የሚዲያ ሰዎች የምታዩት ይመስለኛል። ከመቶ ሺህ በላይ የሚሆኑ የሰላም አምባሳደሮች በአጠቃላይ በሀገር ደረጃ ጠለቅ ያለ የሀገር ግንባታ ጉዳይ ላይ ውይይት እያደረጉ ነው ያሉት። የፖለቲካ ፓርቲዎችም ሰብሰብ ብለው መወያየት ጀምረዋል። በጣም በጣም ጥሩ ተሞክሮ ነው። ሰውም መስመር የሳተ ነገር እንዴት ዘላቂ እንዳልሆነ በደንብ እየተረዳ የሰላምን ጣዕም አብሮ የመሆንን ጣዕም በደንብ እየተረዳ ነው የሚመጣው። እኛ ግምገማ በጣም ይቺ ነገር ሊያሻግር የሚችል ትልቅ ሀሳብ አለ። ለሁላችንም የምትሆን ሀገር አለች። ለሁላችንም የምትመች ሀገር አድርገን ልንገነባት እንችላለን። አላስፈላጊ በሆነ ንትርክ ውስጥ ገብተን ትላንትናን ከምንኖር በጣም በጣም የተሻለ ነገን በጋራ መገንባት እንችላለን። ይሄ እንግዲህ የአስተሳሰብ ለውጥ ያታይ ለውጥ ይጠይቃል። ይሄ ስራ ነው፣ ትግል ነው። በአንድ ቀን መጨረሰው አይደለም። በየጊዜው የተካተለው ይህንን ሀሳብ ማስረጽ ይጠይቃል። እኔ በጣም በጣም ትልቅ ተስፋ ነው የሚታየኝ። እቺ ሀገር በቃ እየነጋ ነው። ከያዘን የጎትቶ ከያዘን
ዘበዘብ ነገር ወጥተን ወደፊት የምንሄድበት ጥሩ ሁኔታ ላይ ያለ ነው። ይሄ የተራገበው ፖለቲካም ሰከን እያለ ይመጣል። ሰውም እያየ ሰውም ያያል፣ ያስተውላል። ሰው አንዳንድ ፖለቲከኞች ህዝብ የሚያይ አይመስላቸው፣ ህዝብ ያያል፣ ይታዘባል፣ እና የራሱን አቋም እየወሰደ ይመጣል። ና አይ ቲንክ እቺ ነገር ዘላቂ የሆነ መሰረት ላይ ለመጣል ለሁሉም የሚሆን ለሁሉም መሆን ያለበት ሀገር ካልገነባ ትርጉም የለው። ሁሉም ኢኳሊ ሶማሊያ ጫፍ ያለውም የደቡብ ጅንካ ጫፍ ያለውም ትግራይ ጫፍ ያለው በዌስቱም እስከ አሶሳ ያለው ሁሉ እና መሀልም ያለው ሀገሬ ነው የሚላት ሊገነባት ጠዋት ማታ የሚታትር ሀገር ላይ መገንባት ስራችን አይ ቲንክ መስመር እየያዘ የመጣ ነው የሚመስለኝ። የሚቀጥለው አመት ፈንዳመንታል ነው፣ የምርጫ አመት ነው። ይሄ ደግሞ ትልቅ ትርጉም አለው። እዚህ ሀገር ውስጥ የስልጣን ምንጭ ህዝብ መሆኑን መረጋገጥ ትልቅ እንደ እንግዲህ እንደ መንግስት ለአመታት ሳይመለሱ የቆዩ ሶስት ዋና ዋና ጥያቄዎችን የመመለስ አጀንዳ ይዘናል። የኢኮኖሚ ጥያቄ፣ የመደብ ጥያቄ፣ የመሬት ላራሹ ጥያቄ ትርጉም ባለው ሁኔታ የሚመለሰው የፋይናንስ ስርዓቱ መስተካከለ ገበሬው መሬቱ ላይ ሀብት ማፍራት ሲችል ነው። የብሔር ጥያቄ የሁሉም ቋንቋ የሚነገርበት ሁላችንም በደስታ አሸንዳንም ረቸንም የምናከብርባት ኢትዮጵያ እንድ የዲሞክራሲ ጥያቄ የስልጣን ባለቤት ህዝብ መሆኑ የምናረጋግጥበት አመት ስለሆነ በጣም ትርጉም ያለው አመት ነው። መልካም አመት ያደርግልን። እንግዲህ እግዚአብሔር ከተጨመረበት ሰው ደግሞ ከገባውና ብዥታውን ይሄ ሆሄታውን ትቶ በትኩረት አይኑን ከዋናው ግብ ሳይነቀል ሀገር የመገንባት ስራውን ካስቀጠለ ብሩህ ነገር ይታየኛል። መልካም ያደርግልን ነው የምንለው። የተከበራችሁ ተመልካቾቻችን፣ የዛሬ የፊት ለፊት ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዳዬ ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ ነበሩ። ለሰጡኝ ጊዜ እጅግ አድርጌ አመሰግናለሁ። በተመልካቾች አመሰግናለሁ።